ውድ የኤኬቲዩብ ቤተሰቦች ስሜ ማቲያስ ሰይፉ ነው። እንግሊዝኛ አስተማሪ ነኝ። አንደኛው ሌቭል ቢግነር ሌቭል የምንለው ነው፣ ጀማሪ የምንለው። የትምህርታችን ይዘት በአብዛኛው የሚያተኩረው ስፒኪንግ እና ሊስኒንግ ላይ ይሆናል ማለት ነው። የእናንተን ኮንፊደንስ በደንብ ኢምፕሩቭ የሚያደርጉ ትምህርቶችን ከኔ ጋር እንማራለን። ሌሰን 1 ትውውቅ ብለን መውሰድ እንችላለን። ሃይ ካለን በኋላ my name is ወይም ደግሞ በአጭሩ my name is ረዘም የሚለው ነው። ስለዚህ ስናሳጥረው my name is። ኦንላይን ክላስ መማር የምትፈልጉ ከታች ባለላችሁ ሊንክ በኮንታክት በማድረግ የኦንላይን ክላስ መከታተል ትችላላችሁ ማለት ነው። የዛሬው ቆይታችን ይመስል ነበር። I will see you next time። ሰላም ሁኑ። ባይ ባይ።